Everyone, welcome back to my YouTube channel. My name is Noy. Today I'm going to show you how you can solve question number 4 from Addis Ababa University General Physics worksheet simply in Amharic language. እዚህ ጋር እንደምትመለከቱት አራተኛው ጥያቄ ደርሰናል። አራተኛው ጥያቄ በፊት ከአንድ እስከ 3 ያሉትን ጥያቄዎች ካላያችሁ ወርክድ ፕሮብሌም ላይ እንዲሁም ደግሞ ከዛ በፊት ደግሞ የተሰሩ ኮንሴፕቹዋል ጥያቄዎችን ካላያችሁ ብታዩዋቸው አሪፍ ነው። ለፋይናል ፈተናችሁ ሜቢ ሊያግዟችሁ ይችላሉ። ዛሬ አራተኛው ጥያቄ እንሰራለን። ይህን ጥያቄ ከመጀመራችን በፊት ደግሞ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ዩቲዩብ ቻናሉን ሰብስክራይብ በማድረግ የተለያዩ ቱቶሪያሎች እንደዚህ አይነት ወርክሺት ጥያቄዎችን አሳይመንት እና ለእናንተ የሚጠቅሟችሁ የተለያዩ መጽሐፍት ፕሮብሌም ሶሉሽኖችን በቀላሉ ማግኘት ትችላላችሁ። ለጓደኞቻችሁም ሼር አድርጓቸው። እዚህ ጋር እንደምትመለከቱት የአራተኛው ጥያቄ you are given the sample of metal and asked to determine its specific heat የሆነ ሳምፕል ኦፍ ሜታል አለን ከዛኛ የተጠየቅነው የዛን ስፔሲፊክ ሂቱን ነው እና ያለንን ካልኩሌት ለማድረግ ደግሞ የሆነ ነገር ተሰጠነው ነገር አለ you weigh the sample and find that the weight is 28.4 ኒውተን ያንን የተሰጠንን ሳምፕል ዌይት አደረግነውና ዌይቱን ስንት አገኘን 28.4 ኒውተን አገኘን you carefully add 1.5 times 10 the power of 4 ይሄን ያህል ሂት ደግሞ እዛ ሳምፕል ኦፍ ሜታል ላይ ምን አደረግንበት አደረግንበት እዛ ሳምፕል ላይ ከዛ find the temperature rise 18 ዲግሪ ሴልሺየስ what is the sample specific capacity አሁን ለምሳሌ ቴምፕሬቸር ራይዙንና ስፔሲፊክ ካፓሲቲውን ፈልጉ ነው የሚለን ይሄ ጥያቄ በቀላሉ እንዴት እንደምንሰራ ዛሬ እናያለን። እዚህ ጋር እንደምትመለከቱት መጀመሪያ ጊቭናችን ወይም ጊቭናችን የምናውቀው ነገር ካሁን በፊት ኪው ማለት ማስ ታይምስ ሲ ታይምስ ቼንጅ ኢን ቴምፕሬቸር ማለት ኤም ማለት ዘ ማስ ኦፍ ዘ ሳምፕል ይሄ ሜታላችን እንዴት አድርገን እናገኛለን ዌይት እዚህ ጋር ስለተሰጠን በቀላሉ ማግኘት እንችላለን። ከዛ ላይ ሲ ማለት ደግሞ ዘ ስፔሲፊክ ካፓሲቲ ኦፍ ዘ ሳምፕል የሆነ ቴክ ያደረግነው ሳምፕል አለ የዛን የሳምፕሉን ስፔሲፊክ ካፓሲቲ ሲ ብለን እንጠራታለን ማለት ነው። ቼንጅ ኢን ቲ ማለት ደግሞ ቼንጅ ማለት የሆነ ፋይናል ማይነስ ኢኒሻል ማለት አቨሬጅ እና ቼንጅ የሚሉትን ነገሮች በደንብ ማድረግ አለባችሁ። ለፊዚክስ ስትማሩ በጣም ጠቃሚ ነገር ስለሆኑ ቼንጅ ማለት ፋይናል ቴምፕሬቸር ፋይናል ማይነስ ቴምፕሬቸር ኢኒሻል ቼንጅ ኢን ቴምፕሬቸር ተሆነ ቼንጅ ኢን ቮሊዩም ተሆነ ቼንጅ ፋይናል ማይነስ ኢኒሻል እንደዛ ነገር እያላችሁ ብቻ ይሄ በጣም ቀላል ነው። ስለዚህ ሂት ኪው ኢዝ ኢኳልስ ቱ ኤምሲ ታይምስ ቼንጅ ኢን ቴምፕሬቸር አድርገን ካልኩሌት እናደርጋለን ነው። ስለዚህ ይሄንን ኢኩዌሽን ሪአሬንጅ እናደርገውና ምን እናገኛለን specific capacity in terms of Q and M times change in T express ማድረግ እንችላለን። ያ ማለት specific capacity equals to Q over mass times change in temperature ነው ማለት ነው። can write the expression for the weight of the sample weight ማለት እዚህ ጋር given ነው አይደል 28.4 ታዚህ ላይ ደግሞ ምን ማግኘት ይችላል ማስን ማግኘት ይችላል። ከዛ ሁሉም ነገር ስለተሰጠን ማስ ብቻ ነው ተሰጠን ሰብስቲዩት አድርገን specific capacity በቀላሉ ማግኘት እንችላለን። እዚህ ጋር እንደነገርኳችሁ w ማለት the weight of the sample that እኛ ቴክ ያደረግነው የሳምፕላችን ዌይት ነው። ስለዚህ ዌይት ኦቨር ግራቪቲ ማሳችንን ከዚህ ጋር እናገኛለን። to get specific capacity ቀጥታ እዚህ ጋር እናደርገዋለን ሰብስቲቲዩት እናደርገዋለን። it is rearrange ማለት ነው። አሁን የሆነ ነገር given የተሰጠን ነገር ለመስራት እንዲመቸን ማድረግ ማለት ነው። ከዚህ በኋላ ምንድነው የምናደርገው ሰብስቲቲዩት ማለት ነው። የተሰጠን ነገር ሁሉም ሰብስቲቲዩት እናደርጋለን። ለምሳሌ ቴምፕሬቸሩ ከ10 ወደ 15 ራይዝ ቢያደርግና ቼንጅ ኢን ቴምፕሬቸራችን 5 ዲግሪ ሴልሺየስ ነው ማለት በኬልቪንም ኢን ተርምስ ኦፍ ኬልቪን ቼንጅ ተመሳሳይ ነው። ስለዚህ the temperature change has the same value units of degree celsius and kelvin ተመሳሳይ ቫልዩ አለው። ስለዚህ the change in temperature in kelvin ስንት ይሆናል 18 ኬልቪን ይሆናል ያ ነው። ስለዚህ ሰብስቲቲዩት ስናደርግ የተሰጠንን ጊቭን ቫልዩ G9.8 እና ደግሞ ሂት አድ የተደረገው ሲስተሙ ላይ 1.25 ባለት ዘ ፓወር ኦፍ 4 እዚህ ጋር ኦሬዲ ጊቭን ነው። እዚህ ጋር ደግሞ 28.4 ኒውተን ዌይት አለን እዚህ ጋር የተሰጠን አለ እዚህ ጋር ቴምፕሬቸር አለን ቲ ፋይናል ማይነስ ኢኒሻል ኦሬዲ ሁሉንም ሰብስቲቱት እናደርግና ስፔሲፊክ ሂት ካፓሲቲያችንን በቀላሉ 240 ጁል ፐር ኪሎ ግራም ኬልቪን እናገኛለን። ስለዚህ የዛ የሳምፕሉ ስፔሲፊክ ካፓሲቲው ይሄ ነው ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። ሌላ የሚሰራላችሁ የምትፈልጉት ጥያቄ ካለ የከበዳችሁ ነው ካለ ፊዚክስም ቢሆን ሌላም ኮርስ ቢሆን በኢሜል አድሬስ ልኩልኝ ይችላልላችሁ። ኢሜል አድሬሴን ዲስክሪፕሽን ቦክስ ላይ ታገኙታላችሁ ወይም ደግሞ ነዋይማሙሸት@gmail.com ብላችሁ መላክ ትችላላችሁ። በጣም ጠቃሚ ከሆነ ቪዲዮ ዩቲዩብ ላይ ሰራላችኋለሁ ካልሆነ ደግሞ እዛው ሪስፖንስ ሰጣችኋለሁ ማለት ነው። የዛሬው ቱቶሪያል ይሄን ይመስላል። ኔክስት የአምስተኛውን ጥያቄ እንሰራለን። ይሄ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ እንዲሁም ደግሞ ሃይ ስኩል የሚሆን
የምታውቋቸው ተማሪዎች ምናምን ካለ ሸር አድርጓቸው፣ ምክንያቱም ከዛ ጋር ስለሚገናኝ ይጠቅማቸው።